በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የሚመራው የቴሌቪዥን መርሃ ግብር አሁን ጀመረ። ውድ ተመልካቾቻችን የሃይማኖት ዕውቀት ማስፋፊያ ማህበራችን ለገዳማትና ለአድባራት ድጋፍ ለመስጠትና በመላው ዓለም ወንጌል ለመስበክ በቅዱስ ሲኖዶስ በተፈቀደው መሰረት ጠቅላይ ቤተ ክህነት ሕጋዊ ዕውቅና አግኝተናል። እግዚአብሔር ይመስገን። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆናችሁ ሁሉ የማህበሩ አባል በመሆን አብረን በጋራ እንድንሰራ ይህ መንፈሳዊ መልእክታችን ይድረሳችሁ። ቸሩ አምላካችን እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅልን ለዘላለሙ አሜን። ስለ አገልግሎታችን የሊቃነ ጳጳሳት ምስክርነት ክቡር ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ብዙ ቦታ ይረዳሉ። ከዚህ በፊትም ስፍራ ሳቸው እንደተናገሩት የሚመላለሱበት ስፍራ ነውና ለመነኮሳቱ ለደቀ መዛሙርቱ የሚሆን በረከት እንደው እቺን ታክል ይዘን ብንመጣ ብለን በማሰብ ከሳቸው ጋራ ተነጋግረን ለደቀ መዛሙርቱና ለአበው መነኮሳት መናንያን የሚሆን 25 ኩንታል ጤፍ 25 ኩንታል ስንዴ በአጠቃላይ 131000 ባለሳሳት ወደ 131000 ብር ወጥቶ የተገዛ ነው። እጅግ እናመሰግናለን በእውነቱ እግዚአብሔር ይጠብቅልን። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ በሁለተኛው መልእክቱ ምዕራፍ 12 ከቁጥር 28 ጀምሮ ስናነብ የምናገኘው አንድ ነገር አለ። ይሄውም እለት እለት የሚያሳስበኝ የሚከብድብኝ የአብያተ ክርስቲያናት ሁሉ ነገር ነው ብሎ ተናግሯል። ስለዚህ እንግዲህ ጊዜ ዘመን ሲመጣ በየጊዜው በቤተ ክርስቲያንም በሀገርም በሕዝብም ላይ ችግር ያጋጥማል። ቅድም ብፁዕ አባታችን እንደተናገሩት በደህናው ጊዜ በሰላሙ ጊዜ ሁሉም ጀግና ነው፣ በሰላሙ ጊዜ ሁሉም ጻድቅ ነው፣ ባለ ጊዜ ሁሉም አግያጭ ነው። ነገር ግን በችግር ጊዜ በፈተና ጊዜ ጭንቅ በሆነ ጊዜ የሚቆም ሰው ነው ጀግናም ጻድቅም በጎም የሚባለው። ስለዚህ እንግዲህ መልካም ዛፍ መልካም ፍሬ ታፈራለች እንደተባለ መልካም ዛፍ የተባልነው እኛ ነን ክርስቲያኖች የእምነት የታሪክ የባህልም የበጎነትም ምንጭ የእውቀት ምንጭ የሆነውን ገዳም አብነት ትምህርት ቤት መርዳት መደገፍ ከምንም በላይ በአንድ ፊት ጽድቅ ነው፣ በሌላው በኩል ደግሞ የታሪክ ባለቤት መሆን ነው። በሌላ አቅጣጫ ስናየው ደግሞ ለሀገርም የሚጠቅም ስራ ነው። ስለዚህ አርአያነታችን ምሳሌነታችን በጎ ስራ በመስራት መልካም ስራ በመስራት ነውና በጎውን ስራ ለመስራት ሁሉ ጊዜም በጎውን ማን ያሳየናል ብለው የሚናገሩ ብዙዎች እንዳሉ ሁሉ ይሄንን በጎ ነገር እያደረግን በጎ ነገር እያደረጉ የሚያሳዩ ጥቂቶች ናቸው። ብዙዎች ደግሞ በጎውን ማን ያሳየናል ይላሉ። ስለዚህ የአብያተ ክርስቲያናት ጉዳይ የሃይማኖት ጉዳይ የሀገር ጉዳይ የማህበረሰብ ጉዳይ ይሄ ሁሉ የሁላችንም ጉዳይ የሁላችንም ግዴታ የሁላችንም ኃላፊነት ቢሆንም በበለጠ ደግሞ ትኩረት ሰጥተው የሚሰሩ እንደ ሊቀ ትጉሃን ገብረ መስቀል አይነቱ እውነት ከከተማ እስከ ገጠር ከደብር እስከ ገዳም መድረስ አለብን በአቅማችን ብለው ይሄንን በማድረጋቸው እንግዲህ ከመልካም ልቦና መልካም ነገር እንደሚወጣ ይታወቃል። መልካም ዛፍም መልካም ፍሬ ታፈራለች እንደተባለው በጎ ነገር ያደረጉ ስለሆነ የአብያተ ክርስቲያና ጉዳይ፣ የሀገራቸው ጉዳይ፣ የህዝቡ ጉዳይ፣ የድሆች ጉዳይ፣ ያጡ ችግር ላይ ያሉት ሁሉ ጉዳያቸው ጉዳይ ነው ብለው ይሄን በማድረጋቸው በእውነት ክብር ያድልልን እግዚአብሔር በደም ጤና ይጠብቃቸው እንላለን። ኮሮና ከዲዮቅልጥያኖስ በላይ ጭካኔ ያለው አዎ 40 ዘመን ክርስቲያኖችን ብቻ እየለየ ነበር የሚገለው ማን ዲዮቅልጥያኖስ። ይሄ ግን ወዳጆቹንም አይተው ሁሉንም ነው ያመነውንም ያላመነውንም ችግሩ የከፋ ነው። ይህን ክፉ ጊዜ ተባብረን ብዙዎቹ የሚያስደንቅ ስራ እየሰሩ ናቸው። ቤታቸውን እየለቀቁ ካላቸው ያካፈሉ አሁን ብፁዕ አባታችንም ከሁሊቀ ትጓሃንም የወዲያም ወዲህ ብለው ካላቸው ለዚህ ታላቅ ገዳም አበርክተዋል። ብፁዕ አባታችን 50 ሺህ ሊቀ ትጓሃድ 50 ኩንታል በር ከፋቾች ናቸው። 3000 ከ3000 ጋሻ በላይ ይተዳደርበት የነበረ የተወሰደበት ገዳም ዛሬ ምንም የሌለው በልመና የሚኖር ገዳም አሳዛኝ ነው። በእግዚአብሔር ረድኤት ነው ያለው የሚንቀሳቀሰው። አዎ ምእመናን እጃቸውን እየሰነዘሩለት ነው የቆየው እስካሁን። አሁንም ወደፊትም ይሄው ነው። ሌላ ገቢ ያለው ተብሎ ምንም የሚነገርለት የለም። እና ከዚህ ጋር ደግሞ ቅዱስ አባታችን ግዳያቸውን ይፈጽሙባት የነበረች ወደ እግዚአብሔር ይቀርቡባት የነበረች ታቦተ ማርያም ይሄን ያህል ዘመን ጊዜው ሳይደርስ ቀርቶ በመስቀል ቤት ተሰውራ ቅድም በጸባቴው እንደተገለጸው ጥር 21 ቀን ብቻ ከመስቀል ቤት እየመጣች እዚህ ባለንክስ ይከበርላት ነበር። አሁን በተለያየ ችግር ምክንያት ተሳስቦ ነገሩ ገድል ማንበቢያውም ማህሌት መቆሚያውም ሽማግሌዎች እየታፈኑ በላብ እየተዋጡ በልብ ድካም እየሞቱ ስለሆነ ምን እናድርግ በዚህ በሰሜኑ በኩል አንድ ነገር መስራት አለብን ብለን ስንጀምር ተስፋፍቶ ትልቅ ቤተክርስቲያን ተጀምሯል። እንግዲህ በቀን 30 ኩንታል የሚቀቀልበት ድፍሮ የሚቀቀለው ስጠይቅ ዳቤ የሚጋገረው ሁለቱም ተደባልቆ አንድነት በቀን የሚወጣው 30 ኩንታል ነው ተባለ። እኔ ከበደኝ ወሬው ለመናገር ይከብዳል። ቴት መጥቶ ነው ይሄን ያህል እዚህች በገደል ታጠረች ቦታ ላይ ይሄን ያህል እዚህ ተሰብስቦ የሚመገበው ከየት ነው ምንጩ ምንድነው እስከማለት ደርሻለሁ። ምንጩ እግዚአብሔር ነው። ለዚህ ሁሉ ገቢ ምንጩ እግዚአብሔር ነው። የቅዱስ አባታችን ጸሎትና ቃል ኪዳን ነው። ይሄውና ዛሬ እነዚህን አባቶች ወጥቶ ያመጣ ቅዱስ አባታችን ፍቅር ነው። ሊቀ ትጓሃን ይሄ አሁን የሰጡት ብቻ አይደለም። እኔ በዚህ በበራውም አንድ ቤተክርስቲያን ጀምሬ ግማሹን የቻሉት እሳቸው ናቸው። እንዴት እሳቸውም የገቢ ምንጭ ከየት እንደሆነ ግራ ገብቶኛል። እኔ ምን አጣያየቀኝ ብቻ ላግኝ እንጂ ብዬ ዝም ብዬ ቀበላቸዋለሁ። በበላናቸው መሰለኝ ደና ተባብረዋቸዋል። እንዴው ይሄና አካባቢውን የሚያናውጥ ድምጽ ማጉሊያ እና ደሞ በእንትን በፀሐይም ሶራል አንድ ላይ አድርገው በቀደም ይጄዚያ እሱን ድምጽ ሳሰማ እንደ ቆሎ ፈሰሰ ጥይቱ በደስታ እና ይሄ ነገር አዝማናው ጥሩ አይደለም አዋጅ አፈርስብኛል ታቦት አይወጣብዬ ታቦቱ እንዳይወጣ አድርጌ ቶሎ ሸሸሁኝ እና በሄዱበት ስራ ይቀናቸዋል እግዚአብሔር አድሏቸዋል ትልቅ ስራ እየሰሩ ነው አሁንም በሩን ከፍተውታል አሁን ይሄ ገዳም ባመት 3 ጊዜ ነው የልደታቸው እንኳን ወደ አትሳ ተዛውሯል ብዙ ሰው አይመጣም ግንቦት 12 ነው ትልቁ በዓላችን አመታዊ በጀታችን እንበለው ንፍሮውንም ዳቤውንም መሸመቻ እናገኘው በዚያ ቀን ነው አሁን ዘንድሮ እንደሌለ ነው የሚነግሩን የለም መሰለኛው ከቤተ ክርስቲያን በር ላይ ቆመው ያባረሩ ነው ፖሊሶቹ ሰውድ ወደዚህ እንዳይመጡም ካደረጉብን ያው ተዘግቷል ማለት ነው ምንም የለም ሁለተኛ ነሐሴ 24 ነው ረፍታቸው የቅዱስ አባታችን ያ ነው እንግዲህ ይሄ እግዚአብሔር ባጭሩ ካላስወገደልን ችግሩ እየከፋ ነውና የሚሄደው በዚህ ላይ ሁሉም ትኩረት ሊሰጥበት ይገባል እንዲያው ችግራችንን አይቶ ነጋሪ አይሻም የህሊና ዳኛ ነው ኢየሱስ ክርስቶስ እንዲያው በኢትዮጵያ ውስጥ ያለው ችግር አይቶ ለድሆቹ ራርቶ ይሄንን ችግር ይሄንን መቅሰፍት ባጭሩ እንዲያስወግድልን ቅዱስ ፈቃዱ ይሁንልን ወዛችን ተፈጠፈውን አባታችን ተክላይ ማሙን ዘላል ከሳናት ግን ሰማይታን ጻድቃን ወገዳን ሰማይታን ለሚያሰናው ባጋጅ በሰናዳን ወተጋሪ በዚህ በመሰረቱ በረከት ሸረነት ተቀምጣችሁ ተቃሙ የቅድሳና አምላክ የተቃሙት አምላክ ይርዳሽ ረሃብተኛ እንደሆኑ ልበትናቸው ልሸኛቸው አልፈልግም ይሄ የእግዚአብሔር ቃል ነው ያምላክ ቃል ነው ዛሬም ባለማችን ላይ ጠቅላላ ባለም ላይ የመጣው አሸጋሪው ቤት ያዘጋው ሰዎችን ቤታቸው ያስቀመጠው በሰማይ ላይ የሚበሩ ሰው 400 500 600 ሰው ይዘው የሚበሩ አውሮፕላኖችን እመሬት ያስቀመጠ የሀብታሞችንም የድሆችንም ቤት ያዘጋ እባለ ስልጣኖችን ቤት የገባ ቤተመንግስት ከቤተመንግስት እስከ ቤተ ክህነት ድረስ ለመግባት የማያስቸግረው በመድፍ በመትረየስ በወታደር የታጠሩ ባለ ስልጣኖች ቤት ጭምር የገባ የዓለም መቅሰፍት በዓለም ላይ የታዘዘ መቅሰፍት በእግዚአብሔር ቃል እንደተነገረው ዛሬ ዓለማት የክርስቲና ስም ሰጥተውት ነው እንጂ በዚህ በማቴዎስ ላይ በሚነገረው ወንጌል በዛን ሰዓት ቸነፈር የምድርቸን በመድር ላይ ቸነፈር ይሆናል ያ ነው ዛሬ ዓለማት ስም ሰጥተውት ነው እንጂ ያ ነው በቃሉ መሰረት ያ ዛሬ በዓለም ላይ ተንሰራፍቶ ታላላቅ ዓለማት ዛሬ አንቱ የሚባሉ ሲጠሯቸው የሚያስፈሩ ከተማቸው ያስከሬን ማምረቻ ሆኗል መቅበሪያ እስከሚያጡ ድረስ ከእግዚአብሔር እጅ ማንም የሚያመልጥ የለም መኑ ዘያመስጥ ምዲ ከጄ የሚያመልጠው ማን ነው ያለው ማንም ታግሎ የሚያሸንፈው የለም ሮጦ የሚደርስበት የለም ተከራክሮ የሚረታው የለም ምናልባት እግዚአብሔር ስለ ትግስቱ እንደሌለ ይቆጥሩታል ይላል እግዚአብሔር ቃል ዓለማት አያላን እግዚአብሔር ስላደረ ስለ ትግስቱ ብቻ ዝም ስላለ እንደሌለ ጭምር ቆጥረውታል እንደሌለ ጭምር ስለቆጠሩ ደሞ እሱ ደግሞ የስልጣን እጁን ለዓለም ያሳየ ነው ታላላቅ ገዳማት ያሉ አባው መነኮሳት ሌት ቀቀንን ባቸውን ያፈሰሱ ለእግዚአብሔር ጥሪያቸውን ስለሚያደርሱ ነው ቀደም ሊቀትጓን እንደተናገሩት ይቦታ ቀን ከሌሊት 24 ሰዓት ቃል እግዚአብሔር የማይቋረጥበት ዓለም አንዱ ዓለም መላእክት ነው መሐሌት የማይቋረጥበት ምስጋና የማይቋረጥበት ቅዱስ ቅዱስ ማለት የማይቋረጥበት አንዱ ዓለም ያ ነው የማይበሉ የማይጠጡ የማይደክሙ የማንቀላፉ ያው መላእክት ስላሉበት ነው ይህ ምድር ነው ምድር ሆኖ ግን የሚገርማችሁ ከሰው የተወለዱት ከሰው የተፈጠሩት ታላቁ አባታችን መልአክ ሆነውበታል ስድስት ክንፍ አውጥተውበታል ከመላእክት እኩል የተሆነበት ቦታ ነው ይሄ ሰዎች መልአክ የሆኑበት ቦታ ነው ይሄ ቦታ እንደ መላእክት ክንፍ ያወጡበት እንደ መላእክት ወደ ሰማይ ወጥተው የስሉስ ቅዱስን መንበር ያጠኑበት ቅዱሳን የተገኙበት ቦታ ነው ይሄ ቦታ ይሄም በመንድን የተገኘው በመስጋና ነው የተገኘው ከመስጋና የማይገኝ በረከት የለም እነ ኤልያስ በሳሰረገላ ወደ ሰማይ የወጡት በመስጋና ነው በሌላ አይደለም በመብል በመጠጥ ወይንም ደግሞ ጠቢባን በሰሩት ቴክኖሎጂ አይደለም ወደ ሰማይ በሳሰረገል ያረጉት የመስጋናቸው ውጤት ነው መስጋና ብዙ በረከት አለው ይህ ቦታ ምንናገረው ሊቀትጓን ገብረመስቀል ላመጡ ስጦታ ብቻ አይደለም ብዙ ስጦታ ያስፈልጉታል ገና ብዙ ስጦታ ያስፈልጉታል እንደተነገረው ዓለማችን ዝግትግት ብሎ በዓለም ላይ የመከራ ወስከምባ ድፍት ብሎባታል የመከራ ወስከምባ ሌማት ውስጥ እንጀራ ይቀመጥና ከላይ ወስከምባው ይደፋል የእንጀራው መሸፈኛ ዓለምን ዛሬ የመከራ ወስከምባ ተደፍቶባታል ይሄን ደግሞ መናገር ውሸትም አይደለም ሐሰትም አይደለም ፖለቲካም አይደለም እየታየ ነው እና አሁንም በዓለም ያላችሁ ወገኖቻችን ሰው ሁለት ክፉ ነገሮች ሁለት ነገርን ይፈጥራሉ ክፉ ዘመናት አንድ መልካም ሰዎችን ሁለት ክፉ ሰዎችን ክፉ ዘመናት እነዚህን ሁለት ነገሮች አሳይተው ነው የሚሄዱት ክፎችም የሚታወቁት ክፋታቸው በክፉ ዘመን ነው ደጎችም ደግነታቸው የሚታወቀው በክፉ ዘመን ነው ወገኖች ክፉ ዘመን ምን ጊዜም አንድ አሻራ አንድ ምዕራፍ ለደጎች ደግነታቸውን አሳይቶ ለክፎች ክፋታቸውን አሳይቶ ነው የሚያልፈው ክፉ ዘመናት እነዚህን አሻሮች ጥለው ነው የሚሄዱት ስለዚህ ሁሉ ጻድቅ በጊዜ ርቱ በደግ ዘመን ሁሉ ጻድቅ ነው የሚሰጣው መስጠቱ አይታወቅም የማይሰጣውም አለመስጠቱ አይታወቅም በደግ ዘመን በክፉ ዘመን ነው ሁሉ ሰጪውም የሚታወቀው የማይሰጣውም የሚታወቀውና እንዲህ ያለውን ታሪካዊ ቦታችሁን እንድትጠብቁ እንድታዩ እንድትጎበኙ ነው ወደ ሊቀትጓን ስመጣ ብፁዕ አባታችን ክቡር ጸባቴ ስጦታ ለሰጪው ትንሽ ነው ስጦታን ትልቅ የሚያደርገው ተቀባይ ነው ሰጪ አይደለም መድኃኒታችን ኢየሱስ ክርስቶስ የዛችን የደሃዋን የትንሽዋን ደሃ ስጦታ ትልቅ ያደረገላት ተቀባዩ አምላክ ስለሆነ እንጂ ከሁሉ ያነሰ ስጦታ ነው የዛች ስጦታ ግን ተቀባዩ ኢየሱስ ክርስቶስ ስጦታዋን ትልቅ ያደረገላት ምን ጊዜም ትንሽን ስጦታ አክብሮ የሚቀበል ትልቅ የሚያደርገው ተቀባዩ ነው ሰጪ ትንሽ ነው ብሎ ነው የሚሰጠው እና ሊቀትጓንም አሁን እዚህ የሰጡት ትንሽ ብለው የሰጡትን ትልቅ ነው ብላችሁ እንድትቀበሉልን ነው እንደገና ደግሞ ይጨምራሉ እንዲሁም አንለቃቸውም ገና ይሄንን ህንጻውን አይተዋል ዝም ብለን አንለቃቸውም ምናልባት በኋላ መጨረሻ ላይ እናገራለሁ ብለዋል እና ስለዚህ አባታችን ሊቀትጓን እግዚአብሔር ይስጥልን እግዚአብሔር ያቆይልን እርሶ እንዲሰጡ ለሰጡትም እግዚአብሔር ይስጥልን እኛ ብዙ ጊዜ ሰጪዎች ተቀባዮች ሰጪዎችን እናመሰግናለን ይሄ ባህሪ የሰው ጠባው ነው ማመስገን ያለብን ሰጪዎች እንዲሰጡ ያተጋቸውም የሰጣቸውም እግዚአብሔርን ነው ማመስገን ያለብን እሱን ነው ማመስገን ያለብን ለምን እንዲሰጡ ላደረገው ያደረገውን አምላክ ብዙዎች እኮ አሉ ይዘው የተቀመጡ ብዙዎች እኮ አሉ ይዘው የተኙበት ብዙዎች እኮ አሉ የማይበሉት የማይጠቀሙበት ከመቃብር በኋላ ልጆቻቸው የሚጨቃጨቁበት ከመቃብር በኋላ ብዙዎች አሉ እነኛ ራሱ እንዳይሰጡ እጃቸው ስለታሰረ ነው ደጋጎቹ ደግሞ እግዚአብሔር እንዲሰጡ የፈቀደላቸው በእንደርሶ ምክንያት እንደዚህ ይሰጣሉና ቀደም እንደተናገሩ ሰሞኑን ሊቀትጓን ሲሰጡ ነው የሰነበቱት አባታችን ታውለታ በ27 መናገሻ ነበር ለደቀ መዛሙርቱና ለገዳሙ እንደዚሁ 50 ኩንታል ለተማሪዎቹ 25ቱን ለደቀ መዛሙር ለገዳሙ 25ቱን ሰጥተዋል በዚህ በሚዲያ በተላለፈው መሰረት ዝቋላ መጋቢት 5 ቀን ስለውሃ ችግር ተናግረን ነበር ያንን ችግር በሚዲያ ሰምተው ደወሉልኝ ሊቀትጓን እንደው ምንድነው ማደርገው አሉ አየው ውሃ ማጠራቀሚያ ሮቶ እግዚአብሔር እስከመጨረሻው ድረስ ችግሩን እስከሚፈታው የውሃ ማጠራቀሚያ ሮቶ ያን ነው ምንፈልገው እንግዲህ እኔ አንድ ሁለት እንትን 20 ሺህ የሚይዝ ሮቶ ገዛልሃለሁ አሉኝ ትላንትና ተቀጣጥረን ቦታው ሄደን እሳቸው ቀደም ብለው ሄደዋል እኔ ደግሞ ትራፊክ ይዞኝ ወደ ኋላ ቀረጣልኩ ለካስ ደርስ ሁለት ሮቶ ገዝቷል አባታችን 20 ሺህ የሚይዝ 40 ሺህ 130 ሺህ ብር ነው የተገዛው እና ሰሞኑን በስጦታ ላይ ነው ያሉት እግዚአብሔር ይስጥልን ገዳሙ ደርሷል አሁን ቀደም ሲደውሉልኝ ነበር ተጭኖ ደርሷል ይሄም እግዚአብሔር ስላዘዛቸው ነው እግዚአብሔር የፈቀደላቸው ያዝላቸዋል ለሁሉም ምርጫ ያስፈልጋልና ወንድማችን ሊቀትጓን ለመስጠት ተቀብሎ ለመስጠት እግዚአብሔር ስለመረጣቸው እግዚአብሔርን እናመሰግናለን ጻድቁ ደግሞ በረዴት ይጠብቅልን ከዚህ በበለጠ እንዲሰጡ ባይታዊ ገብረመስቀል ኃይለ መስቀል አሁን ዝመተው ላደረጉ ተብብር በልቀ መላእክት በቅዱስ ሚካኤል ስም ከፍ ያለ ምስጋና ላቀርብልዎት ፈልጋለሁ አስተምረው መክረው የዘሩትን ፍሬ አፍርቶ ማየት በጣም ነው ደስ የሚለኝ የቤተክርስቲያን ግንባታ ሲገነባ በጣም ደስ ይለኛል በተለይ ባይታዊ ገብረመስቀል ኃይለ መስቀል ምን በየልናገር ምን በየላወድሰውት በጣም ነው በኮሚቴው በህንጻ ሰር ኮሚቴው ስም የከበረ መስጋና አቀርብልዎታለሁ የራሱን ቤት አሳልፎ ለገዳም የሚሰጥ ባህታዊ ዛሬ ስግብግቦች ጥቅሞኞች ጉቦኞች ለቤተክርስቲያን የማያስቡ ለመመናን የማያስቡ መመናት የበዙባት ሀገራችን ንብረታቸውን ሀፍታቸውን ለናታችን ለቅድስት ኪዳነ ምህረት ገዳም በማበርከት የመጀመሪያ አባት በመሆኑን እናመሰግኖታለን ታሪክ ለመስራት የታሪክ አባቶች ጋብዛችሁ የታሪክ አባቶች ባይታዊው ንቁና ትጉ የሆኑ ባይታዊ ገብረመስቀል ይሄንን ቦታውን ግዛት አድርገውታል አለቃም ሳይሆን አይቀሩም ወደፊቱ የጸበሉ አለቃ ሳይሆን አይቀሩም ለኔ የጸላቱን አለቃ አሳቸው የጸበሉ አለቃ ሆነ በጋራ እንሰራለንና ባይታዊና ጸበል አይለያዩም እነተም ርስታቸው ነው የሳቸው ስለዚህ ባለፈው ከታ ዮሐንስ አገልግለናል አሁን ጸበሎቹ እንዴት እንደሚያድኑዋቸው ይገርማቸዋል ከዚህ መተው ደግሞ ከዚህ ድንኳን ተክለዋልና ትልቅ ነገር ስለሆነ እሱም እንኳን ደሳለው ተለውታለው ይቆጥጓል ይሄ የጋራ ስራ ማለት ያው ነው የጋራ ስራ ስንሰራ እግዚአብሔር ደስ ይለዋል ተገልጋዩ እግዚአብሔር ነው ተመስጋኙ እግዚአብሔር ነው ከዚያም ደግሞ ድንግል ማርያም ናትና ይሄን ስራ ሰርታችሁ የማሪዎችም ተመሰገናላችሁ ፈጻሚዎችንም ተመሰገናኛላችሁ ማለት ነው ፈጻሚ ጀማሪ ነው ጀማሪ ፈጻሚ ነው በሃይማኖት ተግባራ ስለዚህ በዚህ መልኩ በቅርብ ጊዜ ይመረቃል ማለት ነውና እግዚአብሔር አምላክ ይባርካችሁ ቀድሳችሁ ወደግላቸው ለማዞር በሚሮጡበት ሰዓት አንዳንዶችም በቤተ ክርስቲያን ውስጥ የቤተ ክርስቲያንን ጥቅም ሳይሆን የግል ጥቅማቸውን ለማካበት በሚጣደፉበት ሰዓት እናቴ ቤተ ክርስቲያን ነች የምታኖር ቤተ ክርስቲያን ነች ክብር የቤተ ክርስቲያን ናት በስሜ የሚቀመጥ ማንኛውም ነገር መሆን የለበትምና ከቤተ ክርስቲያን አልወስድም ነገር ግን ያለኝ ሁሉ ወደ ቤተ ክርስቲያን ይሁን ብለው ቤተ ክርስቲያናችንን መዋቅሯን ጠብቀው ደጅ ጠንተው በህግ አግባብ ይቦታ ቅዱስ ቦታ እንዲሆን ይቦታ ቅዱስ ንጉስ የሚያውቁ ቦታ እንዲሆን እየጣሩ እየደከሙ ለሚገኙትና ዛሬም ደግሞ ከድካማቸው ፍሬ መካከል ይህንን መልካም ፍሬ ለመመልከት የቻሉት ሊቀ ጉባኤ መምህር ባይታዊ ገብረመስቀል በአገረ ስብከታችን ስም ያሉን አክብሮት በዚህ አጋጣሚ ለመግለጽ ተንኩል ወዲቅ ወእግዚአብሔር አንሳኒ ለመውደቅ ተፍገምግሜ ነበረ እግዚአብሔር ግን አነሳኝ ብለዋል ነብዩ እግዚአብሔር ዳዊት ሰው ዓለሙ የጎተተ ሰይጣን ባንድም በሌላም እየፈተነ ወደ ኋላ ሊጎትተን ይፈልጋል ሊጥለን ይፈልጋል ሊያስቀረን ይፈልጋል ያለ ታሪክ ባዶአችንን ሊያቆመን ይፈልጋል ነገር ግን እግዚአብሔር ደግሞ እግዚአብሔርን የተጠጋ እግዚአብሔርን ያመነ ሰው ሰይጣን ስለማያጠቃው ስለማይጥለው ስለማያስቀረው ዘልቆ ይሄው እንደዚህ አይነት ደረጃ ደርሳችኋል አብባችኋል እግዚአብሔር የተመሰገነ ይሁን በእውነቱ እኔ ሊቀ ትጉሃን ማውቃቸው ልክ በ84 እና በ85 ያስኮ ደብረገነት ቅዱስ ገብርኤል አስተዳዳሪ ነበርኩ ካቴድራሉንም ያሰራሁት እኔ ነኝ በዛን ጊዜ እዚህ ወረፋ ይዘን ሳቸው ሂደው ያ ካቴድራል ያሰሩት ሳቸው ናቸው ህዝቡ ደግሞ ድምጻቸው ሲሰማ እጅግ በጣም ይረዳልና ብዙ የደከሙ ወንድም ናቸው በጣም ጎበዝ ናቸው በጣም ሰው ያከብራቸዋል ተወናቸው ሩቱ የሆነ አንደበታ በዛን ጊዜ ለሁለት አመታት ያክል እለት ማታም እየመጡ ጧትም እየመጡ ህዝቡን እየለመኑ ያሰሩት ሳቸው ናቸውና እጅጉን ማውቃቸው በዚያን ጊዜ ቀደም ሊቀ ትጉሃን የተነሱበት ጥቅስ ነበረ እኔም ሁሉ ጊዜ የምጠቀምበት ደስ የሚለኝ እኩት እግዚአብሔር በእንተ ጸጋውን ተይተተረጎም ወደ አማርኛ መጽሐፍ ቅዱስ ምንድነው የሚለው ስለማይነገር ስጦታው እግዚአብሔር ይመስገን ይላል እግዚአብሔር ጸጋው ስጦታው ብዙ ነው የማይመረመር ነው በሰው አነጋገር የማይሰፈር የማይመጠን ነውና ሐዋርያው ቅዱስ ጳውሎስ ይሄንን የተወደደ ጥቅስ ጠቅሶታል ስለዚህ እግዚአብሔር ምን ጊዜም ቢሆን የወደደውን ያደርጋል አንዳንድ ጊዜ ከፈቃዱ ከፈቃዳችን ጋር ይገናኛል አንዳንድ ጊዜ ደግሞ ሐሳቡ ከሐሳባችን ፈቃዱ ከፈቃዳችን የሚለይበት ምክንያት አለው እሱ እንደወደደ ያደርጋልና እግዚአብሔር ይመስገን ኩሎ ዘፈቀደ ገብረ እግዚአብሔር የፈቀደው የትም ቦታ ይከናወናል ጊዜ ቢራዝምም ብዙ ውጣውረድ ቢበዛም እግዚአብሔር የፈቀደው ሳይከናወን የቀረበት ጊዜ የለም የማይከናወንበትም ጊዜ የለም ስለዚህ ይህ ቦታ በእግዚአብሔር ፈቃድ በመቤታችን ስም ታወተ ህግ ያረፈበት የቅዱሳን ገርላት ሁሉ ጊዜ የሚሰበክበት ምእመናን እናንተ የምትጽናኑበት ካህናት ሁሉ ጊዜ በጸሎት እግዚአብሔርን የሚያመልኩበትና ለሀገርና ለወገን የሚጸልዩበት ቦታ ስለሆነ እግዚአብሔር በፈቀደው ጊዜ ተመስርቶ ቀደም እንደሰማሁት 36 አመት በጣም የሚገርም ነው በጣም ያንድ መካከለኛ ሰው እድሜ ማለት ነው 36 አመት ጥሩ እድሜ የሚባል ይሄ እግዚአብሔር ፈቃድ ነው ከዚያ በፊት የነበሩ ፈተናዎችን ታውቃላችሁ ምናልባት እኔ ቀደም ብዬ ስለወጣው በዚህም ባልኖር ባለንበት ሀገር ሆነን ምንከታተላቸው ብዙ ነገሮች ነበሩ እና ሊቀ ትጉሃን በብዙ የተፈተኑ በብዙ ነገር ውስጥ አልፈው እዚህ የደረሱ ለእናንተም ተስፋ ይሆኑ የተቸገሩ ወገኖቻችንን የሚረዱ እንደገና ደግሞ በጠቅላላ ለቤተ ክርስቲያንም ሆነ ለማንኛውም ለሚያስፈልገው ሁሉ እንዳስፈላጊነቱ መደረግ ያለበትን የሚያደርጉ የበረከት አባት ናቸው። ስለዚህ እግዚአብሔር ያን ሁሉ ፈተና አሳልፎ እግዚአብሔር እዚህ አድርሶ ልጆቹን እንደዚህ ተሰባስበው በዚህ አምልኮት ሲከናወን በዚህ እግዚአብሔር ሲከብር ማየት ከዚህ የበለጠ ታላቅ ጸጋ የለምና እንኳን ለዚህ አበቃዎት። ስለ አገልግሎታችን የቤተክርስቲያን አስተዳዳሪዎች ምስክርነት በዛሬው ዕለት በብፁዕ አቡነ ናትናኤል ጠያቂነት ለመናገሻ አምባ ማርያምና ጋራው መድኃኔዓለም አንድነት ለመነኮሳቱ ለመቁነን የሚውል 25 ኩንታል ጤፍና ስንዴ አምጥተውልናል። እንደዚሁም ደግሞ ለደቀ መዛሙርቱ 25 ኩንታል ስንዴና ጤፍ አምጥተውልናል። ስላመጡልን በጣም አርገን በእግዚአብሔር ስም እናመሰግናለን። በዛሬው ዕለት ክቡር አባታችን ባይታዊ ገብረ መስቀል ለገዳሙ መርጃ የሚሆን ወደ 50 ኩንታል ለገዳሙ እህል ስላበረከቱልን ገዳማውያኑ በጸሎት ብቻ ነው እዚህ ተወሰነው የሚኖሩት የሚቆፈርም የሚታጨድም በእጅ የሚታጨድም ነገር ስለሌለ ያው ህዝብ ክርስቲያኑ ነው እዚህ እንግዲህ እየመጣ በሚጥላት ሳንቲም ነው ይሄ ሁሉ መነኮሳትና ተማሪውም የሚተዳደረው በዚህ ህዝብ በሚያመጣት ሳንቲም ነው። ስለዚህ እንዲሁም ደግሞ አንዳንድ በጎ አድራጊዎች ሲመጡ ልክ እንደ ባይታዊ ገብረ መስቀል አይነት ሰዎች ሲመጡ እንደዚሁ ደግሞ የበለጠ የሳቸው እዚህ መምጣትና እኛን ገዳማውያኑን መጎብኘት ለሌሎቹ መነሻና ለሌሎቹ እንዲጋብዝ የሚያደርግና ወደፊትም ደግሞ እሳቸውም ከጎናችሁ ሆናለሁ የሚል ሐሳብ ወይንም እንድምታ ስለሰጡን ይሄንን መያመሰገን ገዳሙ ለመርዳት እዚህ ድረስ መተው ምንም ቢመለከታቸውም እንኳን ይሄ ቦታ ምንም እንደሌለው እኛን ለማጽናናት ገዳማውያንን ለማጽናናት ተማሪውንም ደቀ መዝሙሩን መምህራኑን ለማጽናናት እዚህ ድረስ መተው ይሄን ስራ ወንም ደግሞ ይሄን በረከት እንዲያስተላልፉልን ወነን የተቀደሰ ሐሳብ መተው እዚህ ስለ አደረጉልን ምስጋናዬን ከልብ እያመሰገንኩ እንግዲህ እኔ እዚህ ላይ አበቃለሁ። እግዚአብሔር ይስጥልኝ። 50 ኩንታል ሲሚንቶ ደግማችሁ አመስግኑ። እግዚአብሔር በእውነት አምላከ ቅዱሳን ክብር ያድልልን። በእውነት እድሜና ጤናን ያድልልን። ብዙ አብያተ ክርስቲያናትን አሳንጿል። ስንት ደርሷል? በየጊዜው ነው የሚጨምረው። ይገርማል። 1000 አብያተ ክርስቲያናት። አረ ዝም አላችሁ። 1000 በእውነት ከዚህ በላይ እንዲሰሩ ያባቶቻችን ያለፉትን እድሜ አምላክ ቅዱሳን ያበድራቸው። በእውነት እግዚአብሔርን አመስግኑላቸው። ለኛም አምላክ ቅዱሳን እንድንሰራ በእውነት እንዲህ መንፈሳዊ አባት የሚያነሳሱ የሚያነቃቁ ለመንፈሳዊ ስራ የሚታገሉ የሚሮጡ ሰው በሕይወት ዘመኑ ያለ ሲሮጥ መልካም ነው። የእግዚአብሔር ቤተሰቦች በእውነት አባታችን ጊዜ የማይገድባቸው ሰዓት ደቂቃ የማይገድባቸው ለፍቅር ብቻ ቁርቁለት አቀበስ አይገድባቸው ለከመይ ሰለቸን ሳይሉ ትልቅ ስራ የሚሰሩልን እንግዲህ አንጋፋ አባታችን የኢትዮጵያ አገልጋይ ይሆኑ ለሁሉ መክፈል በትምህርት ቤት በኮሌጅ ትምህርት መክፈል ያቃታቸውን ከጎናቸው በማድረግ እያስተማሩ ለቤተክርስቲያን አገልጋይ የሚሰሩ አባቶችን ማናቸው ልንታሳቸው ሊቀትጓን መምህር ባይታይ ገብረመስቀል አይለ መስቀል በእውነት የቤተክርስቲያን ከዋክብት የቤተክርስቲያን መብራት የቤተክርስቲያን አለታ ለላቸው መስዋዕት ስለ ባይታዊ ባሁን ደቂቃ ተገልጾ አልቅም መቸም እሳቸው አበብዟን እግዚአብሔር ያደላቸው አባት ናቸው በእውነቱ ወደ 5 ቤተክርስቲያን ሰርተውልያል እኔም አሁንም ከመሰራት ላይ ያለው 200 ኩንታል ነው በሰሞኑ 300 ኩንታል ነው አረ እኔ ያው ስነግራቸው ያውቃሉ አብረን ነው ፊት በመጀመሪያ በችግራቸው ጊዜውላ አዲስ ዓለም ደብረ ጽዮን አስተዳደር ነበር እስር ቤት ነበሩ እዚ ዮርጊስ እስር ቤት ገብተው ነበር ስንት መከራ አሳልፈዋል በዛን ጊዜ 2 መኪና አውቶቡስ የአልባሳት አስለብሽ መጥቼ እስር ቤት ጠይቂያቸው ነበር በዛ ችግር እሳቸው የሚከተል ሰው የዛን ጊዜ ይታሰር ነበር እኔ ግን መቤታችን አላስነካሽ ካህናቱ ሊቃውንቱ አስለብሽ አምጥቼ ጠየቅኳቸው ያቺን ሉንታ አርገው አብረን ንጓዛለን እግዚአብሔር መስኪን እድሜ ይስጣቸው በሉ እድሜ ይስጥልን በሏቸው በዚህ የኮሮና ምክንያት ህዝብ ወደ ቤተክርስቲያን እየመጣ አይደለም እንኳን ልማት ማልማት ደሞዝ መክፈልም እየተቻለ አይደለም እስቲ ፕሮግራሙ ይውጣ የማቴሪያሉ ብዛት የገንዘቡ መጠን ይታወቅና የስላሴ 10 5 ሰዎች መጡ እግዚአብሔር የፈቀደላቸው ሰዎች ሲመጡ ለነሱ ጉዳዩንና ቀርብና እግዚአብሔር ይሰራዋል ለዚህ ደግሞ ባይታዊ ገብረመስቀል ኃይለ መስቀል ታላቁ አባታችን ይገኙና ለህዝቡ መልእክት ያስተላልፉ ብለን ፕሮግራም ያዝን እሳቸውም ተገኙ ሰፊ ህዝብ መጣ ህዝቡ የሚችለውን ሁሉ ተሳተፈ መጨረሻ ጠንከር ያለውን ደግሞ ራሳቸው ባይታዊ ገብረመስቀል ችለውልናል እጅግ አድርገን በስላሴ ስም እናመሰግናለን እንግዲህ አባታችን ሊቀትጓን ገብረመስቀል ኃይለ መስቀል ትምርቱን በሚገባ የዛሬውን ታሪክ የቅዱስ ቂርቆስን የቅድስት ኢየሉጣን በእነሱ ገድል ውስጥ በእነሱ መከራ ውስጥ ደግሞ በእነሱ መስክርነት ውስጥ ደግሞ የታየውን የቅዱስ ገብርኤልን ተራዳይነት መቸም ቢሆን ያለ መላእክት ተራዳይነት ሰማይት የሆነ ሰማይት የለም ከምንም በላይ ደግሞ በዛሬው ዕለት ባይታዊ ሊቀትጓን ገብረመስቀል በመካከላችን ተገይተው አሁን እዚህ ቁጭ ብዬ እሳቸው ያስተማሩ ካንድ ሰው ጋር ያወራን ነበርና እስካሁን ድረስ 1000 ቤተክርስቲያን በላይ አሰርተዋል በኢትዮጵያ ባይታዊ ማለት ነው በግል እንቅስቃሴያቸውና እሳቸው ብቻ በሚያደርጉት ትሩፋትና አሁን ከዚያ የምትቆጠር ደሞ ዝጋ ያለችው አኔ ኪዳነ ምሕረትን ቅድም የተቀስኳትን ቤተክርስቲያን በብዙ መንገድ በብዙ ነገር እየረዱ እንደሆነና እሷንም ካሰራቸው ቤተክርስቲያን ቁጥር ሊደምሯት እንደሆነ ሰምተናል አርሴማም 500 ሺህ ብር ዳ በመንከፍልበት ጊዜ እውነት ለመናገር ሙሉ በሙሉ ሊባል በሚችል የሳቸው ነው መጀመሪያ ትኬቱን ያሳተሙልን በግል ገንዘባቸው ነው እንደገና ደግሞ 10000 ብር ከዚያ ትኬት ላይ ሸጠው እኛም መንገዱን እንድናውቅ ኛ ግራ ገብቶን ተጨንቀን ነበር እሳቸው በከፈቱልን መንገድ ነው አርሴማም ለዚህ የበቃችው ዛሬና በኢትዮጵያ ቤተክርስቲያን የሳቸው እጅ የለለበት የለም ህይወትም ጭምር ነው የሚሰጡላት ገንዘብ ብቻ አይደለም በእውነቱ ባይታዊ ታስረውላታል ዛሬም ቢሆን ካስፈልገ ያምጣው እንጂ ወደ ኋላ የሚሉ አባታችን አይደሉም ተገርፈውላታል መከራ ተቀበለውላታል ደግሞ ያን ሁሉ አልፈው ደግሞ ቤተክርስቲያን ባሁን ሰዓት በግንባር ካሏት ሰዎች አንዱ አድርጋ ተቀበላቸው እያገለገሉ ይገኛሉና ደስ ይበላችሁ ምእመናን እግዚአብሔር ፈቅዶ እግዚአብሔር ወዶ አባታችንን በእውነት እንዲህ ያሉ አርበኛ ሐዋርያዊ እግዚአብሔር በእውነት ያቆይልን እንዲህ ያሉ አባቶች መምህራን ያብዛልን በእውነት አሁን ያው እንግዲህ አባታችን 13000 ነው በቃ በጥሬ ገንዘብ ግልጽ ለነገራችሁ 3000 አሁን ይው ከመጻፉ ተገዝቶ 3000 ማለት 3000 ብር እንዲው ደግሞ 10000 ብር ደግሞ يو يا صابلو موتر نجا يو قستوي ساتونان يو عشرة سوستشي بطرية جنزم يكاريون هام مستشينا عشرة سوستشي دمرتنا سلاسة سوستنا مست سلاسة سمنتشي يا باتاكين عون ساعتين توي ساتو اللي بلاتشو عم سجنواتشو إني يا منفس كدوس لجاتشو الزبوة علي تكاناتو كا كنوارو كا كسبكاو كا كسبكت مرتبيتو كا زيجي دكتور من نعلنو يبوت عنا عندني فلقال عتليون أميكاتلو عبادة جاننا هن سابية كريستيان هرب عالندنا كبر أجزاء هيردان عباداتنا لكاتو قانن يبيت كريستيان عشان كرس يورتودوك ساليتا بونت كأني هجني تاريخ أيشة نيمتاو تني أيوتن تاريخنا عندنا من دتايو كذيبا بكتلة بترجعون برنامج عشان مياكارولن ملاك مرت ممر بکالو یه لافت و ممر ایجاری کو مدان عالمی دگرچان وان ناست داداری داشتو ورد سات روز داشتو آلوگ زایر کورلا چنگارون دزی به تام جیک رجیم سات تناگرو معارنا که بهونان دو تاشو سلاست مارون سلامکارون علیوتی اسمالن بدمی بسقى بكبر يتأبك اللين تعلقوا كدوس جبريلين قلت أوت بتمرتاحشوا قلت أوت كينيا جارا عبرون دميول دمي ردان دمي تأبكن سر عبرون ديس دمي سرا قلت أو نجرونال على يوتي أستمالني على ولا زينو نيت تعلق عباد بتلاقي قطروان بيتا كريستيان اندزياد عديس بيتا كريستيان سيما سرطو يمجمر يو عمسا كنتار سمينتو يمي لقسو اني هباتنا اتشوبونت انيس كما وقو درس وداس راولت عامت بلاي هنو نيالك هاوقو هاتشو بزي باك عالت يميون عديس هوا سوريا بقالو تهدفراتنا قدامات الساتشو يالدك الدقوت ساتشو ياللقسوت ساتشو يالايوت قبائي يلم سلازيك زيابير ياكو يلم بلاتشو مرقو هاتشو زيابير ياكو يلم ساتشو ولتمتو بير قابرت ساتشالو بلوال سمتاتشو هالارل آمسقنوها بايتاوي قبر مسقل بونت يبيتا كريستيان مبرات نوت آهون انقوان بزی باسفری باق تاوی هنیتا لسنت چگرایی عرضتال سنت یه وایت و چیز زبون بر لن نزیم بگنزم بدهلایی بقصاقص نگروش یه ردیالو باید تاوی ناتشونا باید تاوی گبرمسکل ریمیان ناتیانه عدللن یه بیت کریستیان مبرات ناتشو باورات نگرالو بزوج باید تاوی نیلالو لراس هاتشو کارون نوستگر لبیت کریستیانی ملگوستن نشوش ناتشو کالوت گنتالال باید تاویان کتبالو አባታችን ባይታዊ ገብረመስቀል የተዘጉትን ቤተክርስቲያን የሚያስከፍቱ ለዚህ ቤተክርስቲያንም ነው ባይታዊ ገብረመስቀል በጣም ጭንጻ ባጭር ቀን እንድትሰራ ብረትም ቃል ገብተዋል። እድለኛ ነን በእውነት ንጻ ኮሚቴው እድለኛ ነው። ሰበካው ጽፈት የቱ እናንተም እድለኞች ናችሁ። 1029ኛ ቤተክርስቲያን ሆና በታሪክ መስገብ ይመዘግዋታል። አባታችን እግዚአብሔርን የና ጤና ያድልልን። ስለበጎ አድራጎት ስራችን የመንግስት ባለስልጣናት መስክርነት ይሄ የመጀመሪያ ፕሮግራማችን አይደለም። ከዚህ ቀደምም በተለያዩ ልክ በእንደዚህ አይነት በተለይ ይሄ የኮሮና በሽታ ከገባ ጊዜ ጀምሮ በልቀቱ ጓን ባታዊ ገብረመስቀል አማካኝነት ሁላችሁም እንደምታስታውሱት ከ1100 በላይ ዜጎችን በአጸ ነብለ ድንግል ትምርት ቤት ግቢ ውስጥ ልክ በእንደዚህ አይነት ባማረ መልኩ ድጋፍ አድርገናል። 1100 እናቶች አባቶች በተመሳሳይ እንደዚሁም ለ200 እናቶች አባቶች የተለያዩ በርሳቸው አማካኝነት ድጋፍ ተደርጎልን እዚሁ የሸማች ግቢውስጥ እንደዚሁ ድጋፍ አድርገናል እርሳቸው ያደረጉልን ድጋፍ ያው ዘርዝረን በዚህ ቦታ ላይ ምን ጨርሶ አይደለም አጭር ነገር ብቻ ልንገራችሁ እኛ እዚህ ያለን የወረዳ አመራሮች በጋራ ከርሳቸው ጋር ተቀራርበን መስራት ከጀመርን ጊዜ ጀምሮ የሰሩትን አጭር ነገር ብቻ ለእናንተ መረጃ ለመስጠት ነው አጭር ሁሉ ነገር አይደለም ሁሉ ነገር ነግራለሁ ካልኩኝ ከአንድ ሰዓት ከሁለት ሰዓት በላይ ይፈጃል በጣም ትልቅ ስራ ስለሆነ እየሰራ ያሉት ማለት ነው ለምሳሌ በአዲስ አበባ ከተማ አስተዳደር በክቡር ካንቲባው ጥሪ በተደረገው መሰረት ለኮሮና ቫይረስን ከመከላከል አንፃር በተለይ በኢኮኖሚ ዝቅተኛ ደረጃ ላሉ እናቶች አባቶች እርዳታ ይሆናል በሚል በካሽ በአካውንታቸው ላይ 50000 ብር ገቢ አድርጓል በመቀጠልም ለኛ ወረዳ ቀደም እንዳልኳችሁ ለ200 ሴቶች እናቶች ወጣቶች ሊሆን የሚችል 16 ኩንታል ስንዴ ጤፍ ገዝተው ሰጥተውን ይሄንንም እርዳታ አበርክተናል ለዜጎቻችን ለኛ ወረዳ ነዋሪ ከዚህም በመቀጠል ለ1100 ሴቶች እናቶች በዝቅተኛ ኢኮኖሚ ደረጃ ላሉ 110 ኩንታል በ275000 ብር ገዝተው እርዳታ ሰጥተናል ድጋፍም አድርገዋል የርሳቸው ድጋፍ በትንሹም ያልቅ አይደለም አሁን በቅርብ ጊዜ ህዳሴው ግድብ የመጀመሪያ የውሃ ሙሌት የመጀመሪያ ፌዝ በስኬት በመጠናቀቁ እዚህ ያላችሁ ነዋሪዎችን በዚህ አጋጣሚ እንኳን ደስ ያላችሁ ልል ፈልጋለሁ ይሄንን መነሻ በማድረግ እርሳቸው ደሞ ይሄን ከሰሙ በኋላ ለምንድነው ለወረዳ አስተዳደሩና ለክፍለ ከተማው አመራር አስተዳደር ለምንድነው ድጋፍ ማላደርገው ብለው 155000 ብር ማለት ነው ለኛ ለወረዳ አስተዳደሩ የ100000 ብር ቦንድ ገዙ በክፍለ ከተማ ደሞ በሰላምና ጸጥታ ጽፈት ቤት አማካኝነት በተጠየቀው መሰረት ለዳሴ ግድም ማለት ነው 40000 ብር ገቢ አድርጓል በቅርብ ጊዜ ደሞ ሰኔ ወር ላይ 15000 ብር ቦንድ ገዝተው ገቢ አድርጓል ስለዚህ አጠቃላይ የ155000 ብር ቦንድ ከወለድ ነፃ የሆነ ማለት ነው ገዝቶ ለኛ ገቢ አድርጓል እናንተንም እርሳቸውንም እንኳን ደስ ያላችሁ ልል ፈልጋለሁ አሁን አባታችን ወረዳው ውስጥ ያሉ በዝቅተኛ የኑሮ ደረጃ ላይ ያሉ የብረሰብ ክፍሎችን ከወረዳ አስተዳደሩ እንዲሁም በየደረጃ ካለው ከመንግስት አካል ጋር በመሆን እየተሰራ ያለውን የልማት ስራ ለመደገፍ መንግስት የሚወጣውን የራሱን ድርሻ እየተወጣ ግን ከመንግስት ጎን ሆነው ደግሞ የመንግስት ስራ ብቻ ውጤታማ ስለማያደርግ ህዝብና መንግስት አንድ ላይ ሆኖ የብረተሰቡን ለውጥ ለማረጋጋት በሚያደርጉ ተስተዋጽኦ ውስጥ ድርሻቸውን እየተወጡ ስለሆነ በክፍለ ከተማ አስተዳደሩ ስም እንዲሁም በግሌም ስም እዚህ በተለያየ ጊዜ በአካልም ተገኝተን የሚያደርጓቸውን ድጋፎች እያየን ነው ይሄንን ድጋፍ እያገኘ ባለው የወረዳ ነዋሪው ስም ታላቅ ምስጋና ለማቅረብ እወዳለሁ ይሄን ያስተዳደሩን ጥሪ በመከተልም እንደ ባህታዊ ገብረመስቀል ሌሎችም ወገኖች ከዚህ በፊት ድጋፍ ያደረጉ ይኖራሉ ጅምሩ ወገናችንን ተስፋ የሚሰጥ የተጋረጠብንን ችግር እውነትም ልንሻገረው እንደምንችል የሚያሳይ በመሆኑ አባታችንም ከሌላው ሁሉ በተሻለ መልኩ ያደረጉ ያሉት አስተዋጽኦ በግሌም ቅድም ወንድሜ እንደገለጸው በክፍለ ከተማ አስተዳደርም ጭምር ላቅ ያለ ምስጋና አቀርባለሁ እንግዲህ አባታችን ብዙ እርዳታ ነው ያደረጉ ያሉት እዚህ እርዳታ ውስጥ መተባበር መተጋገዝ ቅድም እንደተገለጸው ነው ለምሳሌ እሳቸው ያደረጉት ነገር ብዙ ሰው ጋር ያለውን ሐሳብ ብዙ ሰው ጋር ያለውን ገንዘብ ወደ አንድ እንዲሰበሰብ ወደ አንድ እንዲመጣ አድርገው ለብዙ ሰዎች እገዛ ያደረጉ ነው ይሄ እዚህ ወረዳ የመጀመራቸው ይመስለኛል ወረዳ 4 ግን 3 ጊዜ እገዛ አድርገዋል 3 ጊዜ 3ቱም ጊዜ ከ500000 ከ500000 ከ600000 በላይ አንዳንድ ጊዜም አንደኛው ጊዜ እስከ 1 ሚሊዮን ብር ድረስ እርዳታ እገዛ አድርጓል ዛሬም እንደምታዩት ከ600000 ይመስለኛል ከ600000 ብር በላይ የገንዘብ የሚያወጣ አሁን እጃቹ ላይ የገባውን እገዛ አድርጓል ስለዚህ በመድር ላይ ስንኖር አሻራ አሳርፈን ማለፍ ይገባናል የምንታወስበት እንደው ዝም ብለን ኖረን መጨረሻ ወደማይቀረው ወደ አፈሩ መቀላቀል ብቻ ሳይሆን አሻራ ትውልድ ሊጠቅሰን ትውልድ ሊያሳውሰን የሚችል አሻራ ሰርተን ማለፍ ይኖርብናል መምህራችን በትምርታቸው እናስተውሳቸዋለን በትምርታቸው ሁሉ ጊዜ ምናቀው ነው ግን ደግሞ ከትምርቱም በላይ ደግሞ የምንማረውን ትምርት መኖር የምንናገረውን ነገር ደግሞ አድርጎ ማሳየት ደግሞ ከአባታችን ሌላ የተማርነው ትምርት ነው መተጋገዝን መርዳትን መስጠትን ይሄ ብዙ ሰዎች ይሉታል እርዱ ብዙ ሰዎች ይላል አግዙ ስጡ ብዙ ሰዎች ይሏል ሆኖ የሚገኝ ሰው ግን የለም ፍቅር ስጡ ይላል ፍቅር የሚሰጥ ግን ብዙ አናይ ያላችሁን አካፍላችሁ ስጡ ይላል ሁሉም ሰው ይላል ሆኖ ስናየው ግን በጣም ጥቂት ሰው ነው በዚህ የሚገኘው ስለዚህ መምህራችን ቤተክርስቲያናችንም ጭምር የምትለውን የምትተገብር የምታስተምረውን ሆና የምትታይ ቤተክርስቲያን ናት ማለት ነው የክፍለ ከተማችን ዋና ስራ አስፈጻሚ አቶ አባው ዮሐንስ ወስዳቻሉ ማለት ነው ቅን የሆኑ አስተሳሰብ ያላቸው የኢትዮጵያዊነት እሴትን ወግን ባህልን የተላበሱ ኢትዮጵያውያን ምን ጊዜም በዓል በመጣ ጊዜ በደስታ ጊዜ በችግር ጊዜ በጋራ እየተባበረን አንዳችን ላንዳችን እየተደጋገፍን እየተጋገዘን ችግርንም መከራንም ደስታንም ማሳለፍ የምንችል ሰዎች ነንና ይሄንን አስተምሮት ተግባር ላይ ያሉ አባስ ስለሆኑ ለናመሰግናቸው ይገባል በበዓላት ጊዜ የተቸገሩ ወገኖችን ከጎዳና በማንሳት ማስፈጠሪያ በመስጠት ቤታቸው የፈረሰባቸውን በማደስ በርካታ የበጎ ፍቃድ ስራዎቻችን እየሰሩ መንግስት እየሰራ ያለውን ስራ ለህብረተሰቡ እያገናኙ ለህብረተሰቡ እያስመሰገኑ ያሉ አካላቶች አሉ እነዚህ ተግባራት በሆነ ጊዜ ሰርተናቸው የምናቆማቸው ሳይሆኑ መረዳዳትን መተጋገዝን መደጋገፍን መጣያቅና መተጋገዝን ኢትዮጵያዊ ባህላችን አርገን ይበልጥ አጠራቅረን ማስቀጠል ይኖርብናል እነዚህ ስራዎች ስንሰራ አንዳችን ላንዳችን ሌላው በሌላው ቦታ ሆኖ የሚተቻች ሳይሆን የሚተጋገዝ የሚደጋገፍ ወንድማማችነትን ይበልጥ የሚያጠናክር ነው ወንድማማችነት እትማማችነትን ለማጠናከር ይበልጥ መስራት እንድንችል እንደነዚህ ያሉ ተግባራት ይበልጥ ተጠናክረው መቀጠል ይኖርባቸዋል መልካም ባል መልካም ጊዜ መኝላችኋለሁ አመሰግናለሁ ክብርት ወዘሮ ኤደን ካሳ አጭር መልእክት አለኝ ያለች ነው ወደሷ የበጎ አድራጎት ተግባር የባታዊ ገብረ መስቀል ማህበር እንዳገዙን ነው በርካታ በጎ ፍቃደኛ ወጣቶች እንዲሁም ነዋሪዎችን በማስተባበር የምታዩት እንደተጠበቀ ሆኖ በጎቹንም እንዲሁ ዶሮዎችን እንቆላል የተለያዩ የባል ማስፈሰኪያ ስራዎችን እየሰራን ያለነው ለዚህም ደግሞ በጎ ፍቃደኛ ነዋሪዎቻችንን ወጣቶቹን እንድታመሰግኑልኝ ፈልጋለሁ እንግዲህ ተንሳይን ስናስብ ከሞት በኋላ ስላለ መነሳት ብቻ አይደለም በተንሳይ ውስጥ ፍቅርን በተንሳይ ውስጥ አንዱ ስላንዱ መሞትን በተንሳይ ውስጥ ፍጹም የሆነ ትግስትን እናገኛለን ስለዚህ ተንሳይ ውስጥ እኛ እንደ አማኝ ስናከብር እነዚህ ነገሮች ሁሉ ማድረግ አንዳችን ስላንዳችን መሞትን መተሳሰብን በተግባር ማሳየት ይኖርብናል ማለት ነው ለዚህም ማሳያ የሚሆነው የብዙሃን ማህበሩ ነው ማለት ነው ይህንን ስናደርግ ደግሞ እኛ ያንዳንዳችን ከጎናችን ስላለሰው ማሰብ ከጎናችን ላለሰው መረዳዳት በሚኖር በእያንዳንዱ ነገሮች ፍጹም ትግስት በተሞላበት ነገር ማስኬድ ያስፈልጋል ማለት ነው በጋራ በፍቅር በመተባበር በፍጹም ወንድማማችነት እንድናሳልፍ አደራላለሁ መልካም በዓል ፕሮፌሰር ኢያሱ ኤልያስ አጠር ያለ መልእክት ያስተላልፉልንና ወደ ቀጥታ ወደ ፕሮግራሙ ነው የምንገባው ከልብልና መሰግኖት ያስፈልጋል ልቀት ውጋን መምህር ገብረመስቀል የሰበኩትንና ያስተማሩትን በተግባር ያሳዩ ልማትን በጎ አድራጎትን ማህበር በማቋቋም ፍኖተ አብርሃም የአብርሃምን ፈለግ የሚከተል በማቋቋም በየበዓላቱ እንዲያለ ደግነት የሚያደርጉ በመሆናቸው ከፍ ያለ ምስጋናዬን ላቀርብላቸው ወዳለሁ እግዚአብሔር ይስጥልኝ ስለበጎ አድራጎት ስራችን የመእመናን መስክርነት በዛሬው ዕለት ለእናንተ ብቻ ሳይሆን እዚህ አካባቢ ወረዳው ስላሉ በርካታ ሰዎች ለበዓል መዋያ እርዳታ ተደርጎልታል ምን ተሰማውት ምን ይላሉ በዚህ ላይ በጣም ደስ የሚል ነው ስራቱ ምናምኑ የሰው ተበብር ምኑ ደስ የሚል ነው እግዚአብሔርም በእውነቱ እንደው ከዛ ሀገር ደግሞ ይሄን በሽታ ወዳ ብሎልን ዘና ብለን ምን ኖርበትን ጊዜ ይስጣል እውነቴን ነው ዛሬ ሁሉ ነጠላ ለብሶ ቢሄድ በየቤቱ ብዙ ችግር አለ ሰው ያላየውም ነገሮች አሉ ብዙ ነገሮች ነገር ግን ይሄንን ማያታችሁ በጣም ደስ የሚል ነው ስራቱ ጥሩ ነው ደስ የሚል ነገር ይሰራችሁት ጥሩ ነው አገራችንን ደግሞ አማን ያርግልን ከምንም በላይ አገራችን አማን ሲሆን ተዝናንተ ምንቀመጠው ዳቦ ለሁለት ቆርሰንም እንብላ ዋናው ሰላሙን እናንተም ሰላሙን ጥሩ ስራ ነው የምትሰሩት ጥሩ ነው አግባብ ያለው ስራ ነው አሁን እየሰራችሁት ጥሩ ነው አቀማመጡ ራሱ ስራቱ ራሱ ደስ የሚል ነው አሁን አመሰግናለሁ እናንተንም እድሜና ጤና ይስጣችሁ እግዚአብሔር ይስጠልን እኔ ምስጋና አለም ይባላለሁ እሺ ዘካባቢ ነው አሪ ነው አዎ ምን ተደረገለው ዛሬ በጣም ደስ ያለኝ ነገር ተደርጎልኛል ጤፍም ተሰጥቶኛል ዘይትም ወሞም ሳሙናም ተሰጥቶኛል በጣም ደስ ብሎኛል ከዚህ በፊትም እንደዚህ አይነት ድጋፍ ተደርጎልዎት ያቃል አዎ አንዳ አልፎ ግን ዘንድሮ ተደርጎልኛል ይሄ ዘንድሮ ተደርጎልኛል ደስ ብሎኛል ደስ ይበላችሁ ነው ማለት ነው እኛ መሰግኑት አካል ካለ እንደው ይሄን ድጋፍ በማድረጉ እንግዲህ ባህታ ገብረመስቀልን ያቆይልን መዳንም ያቆያችሁ እናንተንም ያቆይልን አገራችን ኢትዮጵያ ሰላም ያርግልን እናንተ ሙላችሁ እንቅፋት አይንካችሁ የዛሬ አመት ተዛሬው በሰላም ያገናኘን እግዚአብሔር ይስጥልኝ ብዬ አመሰግናለሁ እኔ በጣም አመሰግናለሁ ይሄንን በማግኘቴ ደስ ብሎኛል እግዚአብሔር ይስጥልኝ ጤናና እድሜ ይስጥልኝ ምን ሆነሽ ነው እኔ መኪና አደጋ ደርሶብኝ ለረጅም አመት እንደዚህ ነው ምኖረው እኔ ያው በቃ ያው ስራ ምናምን ሰራ ነበር እንደዚህ ዩኒቨርሲቲ በርጋ ማስቲካ ከረሜላ ምናምን እየሸጥኩ ተዳደራለሁ ግን አሁን ደግሞ በኮሮና ምክንያት ያ ከቆመ ስንቶር ሆኗል ያው እግዚአብሔር ይመስገን ያው እንደዚሁ በማገኘው ነገር ያው ተዳደራለሁ እኔ ሁሌ በየጊዜው ከሰውጂ ከማየት ስራ እየሰራው ራሴን ማስተዳደር ፈልጋለሁ ቋሚ ቦታ ቢሰጠኝ ማለት ነው እና ያው ስካውን ራሴንም ማስተዳድሮ ዩኒቨርሲቲ በር ላይ ማስቲካ ከረሜላ ምናምን ስክሪፕቶ እየሸጥኩ ራሴን አስተዳድራለሁ በዛሬው ቀን እንግዲህ አባታችን ባታ መስቀል በደብረ ሰላም ትምርት ቤት መጣው ባርከው 10 ኪሎ ወቄት 1 ሊትር ዘይት አበርክተውልናል እድሜና ጤና ይስጥልን እስከሳቸው እስተሰራተኞቻቸው ድረስ ክብር ምስጋና ይስጥልን ሞሚና አባጃት መልካም እስኪ ዛሬ እንግዲህ በፍኖተ አብርሃም የውዛን በጓድራጎት ማህበር ስጦታ ተረክበሻል ያገኘሽው ምንድነው 10 ኪሎ ጤፍና ዘይት 1 ሊትር እስቲ ተሰማሽን ነገር ንገሪኝ እስቲ ተሰማሽን ነገር ንገሪኝ ብዙ አላቅም ያውራው አማርኛ እንኳን አመሰግናለሁ እንኳን አብራ ደረሰን ዳምጤ ደስ ይባላልው ይሄ ያላሰብነው በአባታችን ምክንያት እምናገኘው ለደሃ በጣም ቆንጆ ጥሩ አስተያየት ነው በጣም ደስ ይለናል እግዚአብሔር ይስጥልን ደሃን የሚመለከት አያሳጣን ፈጣሪ አገራችን ሰላም ያድርግልን ክፉም እንሰማውን ይፈውስልን እሱ አሁን መጣ ተብሎ ማናቆም በሽታ የሚያሰማነን እሱ ቸሩ መድኃኒዓለም መልአከ ገብርኤል ይፈውስልን ፍቅር ይስጠን እግዚአብሔር ይስጠን ጤናችን ይስጠን ደስ ብሎናል በጣም ደስ ብሎናል ቀድሚያ ሰሞትንና ዋጋዬ ታሉ ስላሴ ባለቤቴ ማልጋ ላይ ነው ይረዱታል እንረዳለን እግዚአብሔር የተመሰገነ ይሁን ምን አገኙ ዛሬ ዱቄት ዘይት ሳሙና አንተን ሞሞ አገኘ እግዚአብሔር ያቆይልን እግዚአብሔር ይስጥልን ታመስግኑ የሚያመሰግን እግዚአብሔር ይስጥልን አመት ያድርሳችሁ እድሜና ጤና ይስጣችሁ ሀገራችሁን ሰላም አርጋችሁ እኛ እንድትጣብቁ እንድትራዱን ያርጋችሁ ሌላ ምንም አይደለም እድሜና ጤና ይስጣችሁ ሀገራችሁን ሰላም ያርግላችሁ ፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ ወራሃዊ ክፍያዎትን ይክፈሉ ስለ ተበብሮ ከልብ እናመሰግናለን ያዕቆብ ምዕራፍ 2 ቁጥር 14